ሰላም ፍቅር ጤና ይስጥልኝ ውድ የቻናሌ ቤተሰቦች ከምርጦቹ መራርጬ ምርጥ ይዤላችሁ መጥቻለሁ በዛሬው ቪዲዮ ደግሞ የአዲሱን አይፎን ካሜራ እንመለከታለን ማለት ነው ምን አዳዲስ ነገሮችን ይዞ መጥቷል የሚለውንም አብረን እናየናለን ለዚህ ቻናል አዲስ ከሆናችሁ Subscribe በማድረግ ይቀላቀሉን ይያልኩኝ በቀጥታ ወደ ቪዲዮ አመራችኋለሁ እንግዲህ ቤተሰቦች መግቢያ ላይ እንደነገርኳችሁ ስለ አዲሱ አይፎን ነው የምናወራው ማለት ነው በትላንትናው ዕለት ማለትም ሴፕቴምበር 7 የአፕል ኢቨንት ተካሂዶ ነበር ይህም አራት የአይፎን ሞዴሎችን አስተዋውቆልናል እነሱም አይፎን 14 አይፎን 14 ፕላስ አይፎን 14 ፕሮ እና አይፎን 14 ፕሮ ማክስን አስተዋውቆልናል ማለት ነው እነዚህም የተለያየ የካሜራ አይነቶችን ይዞ መጥቷል ነገር ግን በብዛት አፕግሬድ ያደረጉት የፕሮ ቨርዥኖቹ ላይ ነው የአይፎን 14 ፕሮ እና ፕሮ ማክስ ላይ ትልቅ መስተካከሎችን አርጓል ማለት ነው እነዚህንም አብረን እናየናል እንግዲህ እንደሚታወቀው ዘመኑ የቲክቶክ ነው እና በጣም ብዙ ሰው ከሰልፊ ጋር ያለው ግንኙነት የተጠበቀ ነው ለዛም ነው ብዙ ስማርትፎን አምራቾች ለሰልፊ ካሜራ ቦታ ሰጥተው አሪፍ ነገር ለመስራት የሚሞክሩት እናም የአዲሱ አይፎን 14 ሰልፊ ካሜራ ስካውን ከነበሩት በተሻለ ሁኔታ አፕግሬድ አርገውት ነው የመጡት ማለት ነው 38% ሎ ላይት ኢምፕሩቭመንት አለው እንዲሁም አውቶ ፎከስም በውስጡ ይዟል ማለት ነው ከዚህ በፊት ከነበረው የተለየ የካሜራ ሲስተም የተጠቀሙት ደግሞ ፕሮሰሰሩ ላይ ነው ማለት ነው ስለ ሰልፊ ካሜራ ይህን ካልን ደግሞ ስለ ዋናው ካሜራዎቹ እንሄዳለን ሪር ካሜራ የሚባሉት ማለት ነው ይህም አይፎን 14 እና አይፎን 14 ፕላስ ላይ የሜን ካሜራው 12 ሜጋፒክስል ሲሆን የአልትራ ዋይዱ ደግሞ እንዲሁም በተመሳሳይ እሱም 12 ሜጋፒክስል ነው ከአይፎን 13 ብዙም ልዩነት የለውም ይሄኛው ልዩነት አለው ብለን ልናወራ የምንችለው 12 ሜጋፒክስል መሆኑ ሳይሆን ላርጀር ሴንሰር መጠቀማቸው ነው ሌላው ትልቅ አፕግሬድ ደግሞ በአዲሶቹ አይፎኖች ላይ ያለው የኢሜጅ ፕሮሰሲንግ ነው ማለትም ፎቶኒክ ኢንጂን እንደሚሉት ማለት ነው እነሱ በእነሱ አጠራር ፎቶኒክ ኢንጂን የሚባለው ሁለት እጥፍ ብርሃን ማግኘት ያስችላል በጨለማ ጊዜ ፎቶ በመናነሳ ሰዓት እናም ይህም በጨለማ ጊዜ የሚገርም ፎቶ እንድናነሳ ይረዳናል ሌላው ደግሞ አንድ ለየት ያለ ነገር ይዞ የመጡት የቪዲዮ ላይ ነው ቪዲዮ ላይም ምንድነው ይዞ የመጡት ካላችሁ አክሽን ሞድ የተባለ ፊቸርን ጨምረውበታል ይህም ቪዲዮ በመንቀርጽበት ጊዜ በጣም የሚገርም ስቴብላይዜሽን ይሰጠናል ለምሳሌ አክል እንግዲህ እየሮጠን ቪዲዮ ስንቀርጽ በጣም ሼክ አለው ማለት ነው ቪዲዮአችን ስለዚህም እንደ ጊምባል ያሉ መሳሪያዎችን መጠቀም አለብን አዲሱ አይፎን ግን አክሽን ሞድ በመጠቀም በቀላሉ ያለምንም ተጨማሪ ቱል ሚገርም ቪዲዮን እንድንቀርጽ ይረዳናል አይፎን እንግዲህ ለ7 አመታት ስልኮቹ ላይ 12 ሜጋፒክስል ነበሩት በአሁኑ አዲሱ አይፎን 14 ፕሮ እና ፕሮ ማክስ ላይ ደግሞ ለየት ያለ ነገር ይዞ መጥቷል ይህም ምንድነው ካላችሁ ሜን ካሜራውን ወደ 48 ሜጋፒክስል ቀይሮታል እስከ አይፎን 13 ፕሮ ማክስ ድረስ ግን ሜን ካሜራው 12 ሜጋፒክስል ነበር አንዴት 12 ሜጋፒክስል ብቻ ሆኖ ሚገርም ፎቶ ማንሳት ቻለን ብላችሁ ከጠየቃችሁ ደግሞ ነገሩ ወዲህ ነው ሜጋፒክስል ሳይሆን ዋናው ለፎቶአችን ኳሊቲ የሚሰጠው የካሜራው ሴንሰር ነው ቀደም እንደነገርኳችሁ የካሜራው ሴንሰር እጅግ በጣም ወሳኝ ነው የአይፎን ስልኮችም ከሌሎች ስልኮች ለየት የሚያደርገው ትልቁ ነገር ይህ ነው ሜጋፒክስል ሳይሆን የካሜራ ሴንሰራቸው እጅግ በጣም የተለየ ነው ስለ አይፎን ካሜራ ቪዲዮም እንድሰራላችሁ ከፈለጋችሁ ኮመንት ላይ አስቀምጡልኝ እናም በዚህ በአዲሱ ፕሮ ማክስ ምርቱ ላይ የ65% ላርጅ ሴንሰር ተጠቅሟል ማለት ነው እንግዲህ ስለ ካሜራዎቹ ጠቅላላ አርጌ ስነግራችሁ የአይፎን 14 እና አይፎን 14 ፕላስ ላይ የሰልፊ ካሜራው 12 ሜጋፒክስል ነው እንዲሁም የሪር ካሜራው ማለትም ከጀርባ ያለው ማለት ነው ሁለት ካሜራዎች አሉት አንደኛው ሜን ካሜራ ሲሆን እሱም 12 ሜጋፒክስል ነው ሁለተኛው ደግሞ የአልትራ ዋይድ ነው በተመሳሳይ እሱም 12 ሜጋፒክስል ነው እንደሚታወቀው የአይፎን 14 ፕሮ ማክስ ፕሮ እና ፕሮ ማክስ ላይ ደግሞ 3 ካሜራዎች ነው ያሉት ዲዛይን ላይ ምንም ለውጥ የለውም እንዲሁም የሰልፊው በተመሳሳይ ከሁሉም ጋር አንድ አይነት ነው 12 ሜጋፒክስል ነው ከጀርባው ደግሞ ያሉት 3ቱ ካሜራዎች አንደኛው ሜን ካሜራ የሚባለው 48 ሜጋፒክስል ነው ሁለተኛው ደግሞ አልትራ ዋይዱ 12 ሜጋፒክስል ነው
በሶስተኛ ላይ ያለው ደግሞ ቴሌፎቶ የተባለ ሌንስ ነው ይህም 12 ሜጋ ፒክሰል ነው የሚጠቀመው ማለት ነው እንግዲህ ሌላው ሳልነግራችሁ ማለፍም አልፈልገው የአይፎን አዲሱ አይፎን ላይ የተጨመሩ አራት ነገሮች አሉ እነኚህ ምንድነው ካላችሁ የመጀመሪያው ኢመርጀንሲ SOS የተባለ ነው ኢመርጀንሲ SOS ቪያ ሳተላይት የተባለ ነው ይህም ምንድነው የሚያደርገው በተለይ ውጪ ለምትኖሩ ሰዎች እጅግ በጣም ይጠቅማቸዋል ይሄኛው አሁን ለምሳሌ ኔትወርክ የማይገኝበት ቦታ ላይ ሆናችሁ የሆነ አደጋ ተፈጠረምበልና ከዛ ቦታ ሆናችሁ ደግሞ የእርዳታ አገልግሎት ሰጪዎችን ማግኘት ከፈለጋችሁ አዲሱ አይፎን አዲስ ፊቸርን ይዞልን መጥቷል ይሄም ኢመርጀንሲ SOS ቪያ ሳተላይት የተባለ ነው ምንም አይነት ኮኔክሽን እንኳን በአቅራቢያችን ከሌለ በቀጥታ ሳተላይት ወደሚገኝበት ቦታ እየተዘዋወረን በመፈለግ ሳተላይቱን እንዳገኘልን ኮኔክት ያደርጋል ማለት ነው ስልካችን ከሳተላይቱ ጋር ከዛም ከሳተላይት ጋር ኮኔክት በማድረግ ሜሴጅ መጻጻፍ እንችላለን የእርዳታ ሰጪዎችን በቀላሉ ማግኘት እንችላለን እናም ከዚህ ችግር መውጣት እንችላለን ማለት ነው ሌላኛው ደግሞ Dynamic Island የተባለው ነው ይህም የሚገኘው iPhone 14 Pro እና Pro Max ላይ ነው ይህም እጅግ በጣም በዲዛይኑ ለየት ያለ ነው እስካሁን ብዙ ስልኮች ላይ እንዳየነው ሳይሆን ለየት ያለ ነው ከላይ እንደምታዩት የካሜራው ቦታ ላይ እንደ ኖቲፊኬሽንም አድርጎ ያገለግለናል ማለት ነው ስልካችንን ከiPod ጋር ስናገናኝ ሙዚቃዎችን ስንከፍት የተለያዩ ሜሴጆች ሲመጡልን እንደምትመለከቱት በዚህ መልኩ ያመጣልናል ማለት ነው እጅግ በጣም የሚያምር ነው ሌላኛው ደግሞ ክራሽ ዲቴክሽን ይባላል ይህም ከኢመርጀንሲ ጋር የተያያዘ ነው አይበለውና ስልካችን ይዘን የመኪና አደጋ እንዲሁም የመጋጨት ወይም የመውደቅ ነገር ከደረሰብን ይህ ክራሽ ዲቴክሽን የተባለ ሲስተም በቀጥታ ስልካችን ላይ ወደ ተሞላው ኢመርጀንሲ በመደወል እንዲደርሱልን ማድረግ ይችላሉ ማለት ነው ሌላኛው ደግሞ አይፎን ለመጀመሪያ ጊዜ always on display ይዞልን መጥቷል በአዲሱ ምርቶቹ ላይ እስከዛሬ እንግዲህ እንዴት እንዳልነበረው በጣም ነው የሚገርመኝ የአንድሮይድ ተጠቃሚዎች እንግዲህ በጣም ቆይቷል always on display መጠቀም ከጀመሩ ነገር ግን አይፎን አሁን ለመጀመሪያ ጊዜ ይህን አገልግሎት ይዞ መጥቷል እንግዲህ ቤተሰቦች የዛሬው ቪዲዮ ይህንን ይመስል ነበር ስለ አዲሱ አይፎን ብዙ ነገር እንዳወቃችሁ አልጠራጠርም በቀጣይም በሌላ ቪዲዮ እስከምንገናኝ ድረስ ሃስታ